ቻችን ግሩም ጫላ ነኝ ብዙ ጊዜ ፌስቡክ ላይቭ አልሰራም ነገር ግን ዛሬ ሲ አንድ አንድ በዚህ ውጥንቅጥ በበዛበት ጊዜ አንድ አንድ ደስ የሚሉ ነገሮችን ለማካፈል ነው በግል በተለይ በመናረጋቸው ጥራቶች እንደምታውቁት ለየትኛውም ለሀገር ውስጥም ይሁን ባለም አቀፍ ደረጃ ለሚደረጉ ነገሮች በአጠቃላይ የሚዲያ አስተዋጽኦ ትልቅ ነው እንደ ሚዲያ ባለሙያ እኔም በግሌ ብዙ ስራዎችን ለመስራት ሞክሬያለሁ አሁንም ለመስራት በመናረጋቸው ጥራቶች ፈተናዎች ቢኖሩ ለሀገራችንም ለአጉራችን አፍሪካ ባለም አቀፍ ደረጃም የተሻለ ዜጋ ለመሆን ጥረት በሚደረግ ጊዜ አስተዋጽኦችን ለማበርከት ሞክራለሁ አንድ ችግር ግን አለ እንደምታውቁት አፍሪካ እንደ አፍሪካ ኢትዮጵያም እንደ ኢትዮጵያ የራስዋን ታሪክ ለዓለም አቀፍ ህብረተሰብ የሚያስረዳላት ኦርጋናይዝ የሆነ ሚዲያ ፕላትፎርም የለም ይሄ ደግሞ ትልቁን ኪሳራ ያደረሰብን ይመስለኛል እንደምታውቁት በአፍሪካ በጀመር አፍሪካን ዩኒየን የአፍሪካን ታሪኮች የአፍሪካን የፖለቲካ ሁኔታዎች የኢኮኖሚ ሁኔታዎች የአፍሪካን ሴኩሪቲ ቻሌንጆች ሌሎችንም የሚያስረዳበት አንድም የኢንተርናሽናል ሚዲያ ፕላትፎርም ከአፍሪካ ተነስቶ ዓለምን የሚነካ የለም እንደምታውቁት አልጀዚራ በካታር ኔምሰራበ ሲጂቲኤን በቻይና መንግስት CNN በአሜሪካ BBC በእንግሊዝ መንግስት የተያዙ ሚዲያዎች ናቸው ስለዚህ ከያንዳንዱ ሚዲያ ጀርባ የራሱ ኤዲቶሪያል ፖሊሲ አለ አፍሪካ ግን በየሀገራቱ ካልሆነ በስተቀር የራሷ ሚዲያ ፕላትፎርም የላት በዚህ ምክንያት ችግር በሚያጋጥመን ጊዜ የዓለም አቀፍ ህብረተሰቡን ችግር በሚያጋጥመን ጊዜ የተለያዩ ሀገራት አገር ወዳድ የሆነውን ህዝብ ጭምር አድሬስ የምናረጋግበት አንድ ሚዲያ ፕላትፎርም የለም ይሄ እጅግ በጣም ያሳዝናል ይሄንን ለመቅረፍ ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ GTNA የሚባል በኔ አማካኝነት ሌሎችን ፓርትነሮችን ከጎን በማድረግ የተመሰረተ ይገኛል የGTNA ዋና ዓላማ ኢትዮጵያ ምስራቅ አፍሪካ መላው አፍሪካ ያሉብን ሶሺዮ ኢኮኖሚክ ፖለቲካል የሴኩሪቲ ችግሮች የህዝብ ለህዝብ ግንኙነት ካልቸር ሌሎችንም ነገሮች ለዓለም አቀፍ ህብረተሰብ ማሳየት ነው በእንግሊዘኛ it's going to be a mouthpiece for Ethiopia it's going to be a mouthpiece for Kenya it's going to be a mouthpiece for Nigeria it's going to be a mouthpiece for every country in the continent it's going to be a global media based in Africa headquartered in Addis Ababa Ethiopia ማለት ነው ይሄንን ኢኒሺየቲቭ ወስደን ይሄንን ግሎባል ሚዲያ የዘገየ የሚመስለው ነው ግሎባል ሚዲያ መፍጠር ይሄድንበት ነው ያለ ነው አሁን ባለው ተጨባጭ ሁኔታ ኤዲቶሪያል ፖሊሲ በማዘጋጀት አሁን ባለው ተጨባጭ ሁኔታ በመልመላ ባይ ዘ ዌይ የዚህ GTNA የሚመሰረተው ሚዲያ በቅርብ ጊዜ የምታዩት ወዳጆቻችን በቅርብ የምታዩት ኢንተርናሽናል ሚዲያ አላማው እንዳለ ሆኖ አፈጻጸም በተመለከተ የዜና አንባቢዎቹ ፒውርሊ እንግሊዘኛ ነው የሚሆነው ዜና አንባቢዎቹ ከናይጄሪያ ከሳውዝ አፍሪካ ከኬንያ የኛንም ልጆች ጨምሮ እኔንም ጭምር ፕራክቲካሊ የምንሳተፍበት ነው የሚሆነው ኔክስት ሞርኒንግ ስትነሱ ፓራራም this is GTNA live from Addis Ababa Ethiopia this is a global media network based in Africa headquartered here in Addis Ababa የሚል ድምጽ ሰማላችሁ ይሄ ለማንኛውም ኢትዮጵያዊ አስደሳች ዜና ነው መሆን ያለበት የውስጣችን የፖለቲካ ችግር አንድ ነገር ነው እኛ ብዙ ፈተና ያለብን ህዝቦች ነን በታሪካችንም እንደዛ ነው እያለፍን ነው የሚሄደው ነገር ግን ዓለም እኛን ሊያውቀን አልቻለም ዓለም ኢትዮጵያን ሊያውቃት ይገባል ምን አይነት ህዝብ እንዳላት ዓለም ኢትዮጵያን ላውቃት ይገባል ምን አይነት ሪሶርስ እንዳላት ዓለም ኢትዮጵያን ላውቃት ይገባል ምን አይነት ፖለቲካል ላንድስኬፕ ምን አይነት ሪፎርም ምን አይነት አካሄድ እየሄደች እንዳለች በማከል በሚፈጠሩ ነገሮች እንዳንጎዳ ካሁኑኑ ስትራቴጂያይዝ ማድረግ አለብን አንድ ምሳሌ ልንገራችሁ ለመሆኑ ካታር ከሳውዲ አረቢያ ከዩናይትድ ኤሚሬትስ ኢቭን ከዩናይትድ ስቴትስ ችግር ሲገጥማት ማን ነበር ያዳናት ጥይት አንድ ሳይተኮስ አልጀዚራ ኔትወርክ ከባድ ውጊያ በማድረግ ጥይት የሌለው ከባድ ተኩስ የሌለው ግጥሚያ በማድረግ ካታርን አሁን ያለችበትን መልሶ ሰላም ተፈጠረ የካታሩ ኤምር ሳውዲ አረቢያን ሲጎበኙ ነበር ካሁን በፊት ቆፍረን አይላንድ እናደርጋታለን ያሉ ሀገራት መልሰው የገጠሙበት ነው አንድም ጥይት ሳይተኮስ የሚዲያ ፓወር ማንንም ሰው ሊዘነጋው የሚገባ አይደለም ኢትዮጵያ አሁን ባለችበት ተጨባጭ ሁኔታ የትኛውንም የፖለቲካ ሳይድ ሳንስ የትኛውንም ህዝብ ሳንስ የሳይድ ሳንስ ኢትዮጵያዊነትን ማዕከል ባደረገ መንገድ አፍሪካ እንደ አፍሪካ ያለችበትን የፖለቲካል ቻሌንጅ ያለችበትን የሴኩሪቲ ቻሌንጅ አፍሪካ አጀንዳ 263 የሚባል የ50 ዓመት እቅድ ፕላን ያላት ሀገር ናት ያንን ሁሉ ለማሳካት ሚዲያ አቅም ነው አልጀዚራ ለካታር የሰራላትን ስራ GTNA ለኢትዮጵያ ለአፍሪካ ላጠቃላይ ዓለም መስራት ይችላል ብለን ነው ምናምን እኛ የኢትዮጵያ ልጆች አቅም አለን ይሄን ለማድረግ we don't need other source to do this of course ፓርትነሮች አሉን ፓርትነሮቻችን በሚዲያ አካባቢ ያሉ ናቸው ይሄ ሚዲያ የምን መሰረተው ዓለም አቀፍ ተቋም አቅሙ ህዝብ ነው አቅሙ እናንተ ናችሁ አቅሙ የኬንያ ህዝብ ነው አቅሙ የሳውዝ አፍሪካ ህዝብ ነው ownership ግን ኢትዮጵያዊ ነው ኢትዮጵያ ለአፍሪካ የምትሰጠው አንድ ጊፍት ነው አፍሪካን ዩኒየን እንደሰጠን ለነጻነት ትግል እንዳደረግን ኢትዮጵያን ኤርላይንስ እንደሰጠን GTNን ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ መስጠት መቻል አለብን ዓለም የንግግር ናት ወደ ኋላ ልንቀር አንችልም ስለዚህ አንድ ጥይ ሳይተኮስ ሰላም ባለበት መንገድ ላይ ሁላችንም እጅ ላይ ተያይዘን ልናሳካ የሚገባውን ህልማችንን ለማሳካት የዚህ ሚዲያ መመስረት ትልቁን ሚና ይጫወታልና ዛሬ እናንተ ጋር የመጣሁት ይሄንን ብስራት ለመንገር ነው ምናልባት እንግሊዘኛ ለሚሰሙ ጓደኞቻችን ወዳጆቻችን we are trying to build an international media based in Africa headquartered here in the capital of Ethiopia Addis Ababa it is going to be a mouthpiece not only for the country it's going to be a mouthpiece for the continent of Africa as you know we Africans we don't have a platform to express our feelings what we think about global politics what we think about our own situation how can we express our perhaps challenge in every aspect through what do we have to wait for CNN to tell our stories do we have to wait for Al Jazeera to tell our stories or it is time for us to take our own responsibilities and play this role it doesn't matter what kind of political differences we have in this country It doesn't matter what's happening to us at the moment because we shall prevail and it's obvious because you know that throughout our history we've got problems but we always win and come back to with a lot of strength. So what we are trying to do now is form this international media based here in Africa. I am the one who's taking responsibility. As you know, I have more than 15 years of global media experience and I have to give this gift to my people and the continent of Africa so that we can fight together without a media platform of such strength there is no way that the global community can understand what we think about let alone what we are doing in our respective countries because remember each and every country has its own challenge but then again the global community must understand when they decide our fate where we're coming from when things are happening because at the end of the day what really matters is our situation in our respective countries so this GTNA global television network of Africa owned by Ethiopia owned by your son here is going to serve not only national but international and continental purposes as well and now ይሄንን በመመስረት ላይ ነው የምንገኘው በጣም ረጅም መንገድ ሄደናል አድካሚ ነው አሁንም ቻሌንጆች አሉብን ፓርትነሮቻችንም አሉ ኢንዲፔንደንት በሆነ መንገድ ለመስራት እየሞከረ ነው የአዲስ አበባ ከተማ አስተዳደር ያገዘን ያለው በዚህ አጋጣሚ ከንቲባ አዳነች አቤቤን ማመስገን እንፈልጋለን በዚህ አጋጣሚ በተለያየ ሴክተር ላይ ያሉ ሰዎችን ማመስገን እንፈልጋለን ይሄንን ሚዲያ ሰርተን ከጨረስን በኋላ አላሩሲ መጥቶ ሊናገርበት ይችላል የራሱ ፕሮግራም ሊኖረው ይችላል ወረፋ እየተጠበቀ ሊናገር አይገባም ሌሎችም እንደዚሁ ለሀገራችሁ ኮንትሪቢዩት ማድረግ የምትፈልጉ ሰዎች ካለማቀፉ ብረሰብ ጋር የምንገናኝበት የምንነጋገርበት ፕላትፎርም ነው የሚሆነው በዚህ አጋጣሚ ይሄንን ኢኒሺየቲቭ ለማገዝ የምትፈልጉ በሐሳብም ሊሆን ይችላል በሌላም ነገር you are welcome ስለዚህ ዛሬ እዚህ የመጣሁት የGTNA Global Television Network of Africa መስራታ ምክንያት በማድረግ ነው የህንጻ ግንባታዎች ይኖሩታል ትልልቅ የስቱዲዮ ግንባታዎች ይኖሩታል ባጭር ጊዜ ውስጥ ግን በኦንላይን ወደ ስራ የምንገባ ነው የሚሆነው ስለዚህ ባጭር ጊዜ ውስጥ ይሄንን ለሀገራችን እናበረክታለን ብለን እናስባለን ኢትዮጵያ ከሌለች የውስጥ ግጭት ኢትዮጵያ ከሌለች የውስጥ አለመግባባት ወይ ማጥር ሊኖር አይችልም ሀገራችን አሁን ከተሰበሰበው ፍሬት የምናድነው በዚህ መንገድ ነውና ሁላችሁም እዚህ ያላችሁ ጓደኞቼ እንደውም ሌሎቹ ሼር ያደረጋችሁ በመተባበር ለኢትዮጵያ ምን ተጠርጣልኩኝ የሚለው ነገር ላይ ማሰብ ይገባል እኔ በግሌ አንድ ማይነት ፖለቲካ መልካከት የለኝም ነገር ግን ፖለቲካ አላቅም ማለት አይደለም የሚያዋጣን ለሁላችንም ግን እስኪ መጀመሪያ ማቀፉ ላይ እንግባባ እስኪ መጀመሪያ ቤታችን እንዳትፈርስ ጥረት እናድርግ በተለይ ከዓለም አቀፍ ህብረተሰብ ጋር ያለን ኮሚኒኬሽን በአግባቡ እናስተካክል ዓለም እንዲያውቀን እንዲረዳን እናድርግ ከዛ የኢኮኖሚ ጥቅም አለ ከዛ የሴኩሪቲ ጥቅም አለ ከዛ የህዝብ ለህዝብ ግንኙነት ጥቅም አለ ብዙ ነገሮች አሉ ካላደረግነው እስካሁን ባለማድረጋችንም ብዙ የተቆጠሩብን ጎሎች አሉና ይሄንን የሚዲያ ፕላትፎርም በማገዝ እንድትተባበሩም ጭምር በሐሳብም ጭምር እንጠይቃለን ግን ይሄን በስራት ይዘን የመጣ ነው ባጭር ጊዜ ውስጥ ቃል ገባላችኋለሁ GTNA ወደ ስራ ይገባል ያንንም እየመራን ወደፊት እንወስዳለን በያስባለሁ ስላዳመጣችሁ እጅግ በጣም አመሰግናለሁ ተባብረን ኢትዮጵያ ሀገራችንን ተባብረን ምስራቅ አፍሪካን ተባብረን አፍሪካን በመላ ለዓለም በበጎ ሁኔታ የምናስተዋውቅበትን የግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ GTNA an international media based in Africa headquarter አዲስ አበባ ኢትዮጵያ ላይ ሆነው በመስራት ላይ ያለ በቅርብ ጊዜ ደግሞ በኦንላይን ወደ ስራ የሚገባው እንድታግዙን ባክሮት ጠይቃችኋለሁ ይህ ከየትኛውም የፖለቲካ አስተሳሰብ ከየትኛውም የዘር ግጭት አስተሳሰብ ወይም ልዩነት የጸዳ ነገር ግን አገርን በማገዝ ላይ ተመሰረተ ነው እኔ ለሀገር የምንሰራው ከሚልም ጥያቄ የተወለደ አስተሳሰብና እንድታግዙን ባክሮት ጠይቃችኋለሁ እግዚአብሔር ይባርካችሁ